ሰላም ውድ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ያለ ይሁን። ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ሆቴል ውስጥ እንዴት እንስተናገዳለን? በአፋን ኦሮሞ ሆቴል ውስጥ አገልግሎት ለማግኘት ወደ ሆቴል ስንገባ እንዴት ነው ነገሮችን የምንጠይቃቸው? ለምሳሌ ወንበር ስንጠይቅ ወንበሩ መያዙን ለመጠየቅ ወይ ደግሞ ሰው መኖሩን ለመጠየቅ ምንድን ነው እንለው? ቴሱን ኩን ነመቀባ ማለት ይህ ወንበር ሰው አለው? ያው በተለምዶ ሰው አለው ቀላል አድርገን እናራለን አይደል? ነምንጅራ ሰው አለው ብለን የምንጠይቀው ጥያቄ ሻይ ቡና ለማለት ይሁን ምግብ ለመብላት ይሁን ወደ ሆቴሎች ጎራ በምንልበት ወይ ደግሞ ሆቴሎች ውስጥ በምንገባና መስተንግዶ በምናገኝበት ሰዓት የምንጠይቃቸው ጥያቄዎች ነው። ቴሶ ከነፉዳዱ ማለት ይህንን ወንበር ልውሰድ? ምናልባት ሁለት ሶስት ሆኖ ተቀምጦ ትርፍ ወንበር አጠገባቸው በምኖርበት ሰዓት ሌላ ቦታ ወንበር ብናጣና ያንን አንድ ወንበር ለመውሰድ ሰው ያለመኖሩንና ብንወስድ ፈቃደኛ መሆናቸውን ለመጠየቅ የምንጠይቀው ጥያቄ ነው። ቴሶ ከነፉዳዱ ወይ ደግሞ ይፈማ አስታኡን ኒደንዳአማ ይቅርታ እዚህ ጋር መቀመጥ ይቻላል ወይም እዚህ መቀመጥ ይቻላል? ከነሱ ጋር ለመቀላቀልም ወይ ደግሞ ከነሱ እነሱ የተቀመጡበት ቦታ ብቀመጥ ምንም ችግር የማይሰማኝ ወይ ደግሞ ምንም የማይመስለኝ ከሆነ እንደዚህ አይነት ጥያቄ ጠይቃለሁ ማለት ነው። ሌላ የሞኬ ስሜሲቱን ጋፈቱ አስተናጋጅ በምጠይቅ ጊዜ ወይ አስተናጋጅ ወንድም ሊሆን ይችላል እና አስተናጋጁ ጥያቄዎችን ይጠይቃል። መጀመሪያ ምንድን ነው ምለው፣ ምናልባት ይህ ያልተለመደ ቢሆንም እንኳን ደህና መጣችሁ ወይ እንኳን ደህና መጡ ብሎ ይጀምርና ታዛችኋል ወይ ይላል። በኦሮምኛ ምን ይላል? በገነጋን ዶፍተኒ። ኬሱሜሲቱ ማለት አስተናጋጅ ማለት ነው። ኬሱሜሲቱ ማለት አስተናጋጅ ወይ ደግሞ ኬሱሜሳ ይሆናል፣ ለወንድ ኬሱሜሳም ይሆናል። ስለዚህ አጀጀምተኒ ጅርቱ ማለት ታዛችኋል ወይ ማለት ነው። ማልሲኒፍ አጀጀሙ ምን ልታዘዛችሁ ወይም ምን ልታዘዘው። ማልሲፍ አጀጀሙ ከሆነ ደግሞ ምን ልታዘዝክ ወይም ምን ልታዘዝሽ ተብለን የምንጠየቅ ነው። በገነጋን ዱፍተን ማልሲኒፍ ያፊዱ እንኳን ደህና መጡ ወይም እንኳን ደህና መጣችሁ፣ ምን ይምጣላችሁ ወይም ምን ላምጣላችሁ የሚል ጥያቄ ይጠይቃሉ አስተናጋጆች ወይ ደግሞ ለእኛ አገልግሎት የሚሰጡን እዛ ሆቴል ውስጥ የሚሰሩ አገልጋዮች ማለት ነው። ሌላ እኛ ያለውን ነገር ሆቴሉ ወይ ደግሞ የገባንበት ቤት ውስጥ ምን ምን ምግቦች አሉ ወይ መጠጦች አሉ የሚለውን ጥያቄ ለመጠየቅ ምን ብለን እንጠይቃለን? ዮሙ ዋንጅሩ ጋፈን ማለት ያለን ነገር ስንጠይቅ ወይም ቤት ውስጥ የሚቀርቡ ወይም የምንገለገልባቸው ምን ምን እንዳለ ነገር ለማወቅ ስንጠይቅ ማለት ነው። ለምሳሌ ቁርስ ላይ ምን አለ ለማለት ጭሬ ማልቀብዱ ቁርስ ምን አላችሁ። ለቁርስ ገብተን ከሆነ ጠዋት ላይ ገብተን ከሆነ ምሳ ላይ ከገባን ደግሞ ላቀና ማልቱ ጅራ ላቀናፍ ማልቱ ጅረስ ጅቹን ደንደኛ ለምሳ ምን አለ ወይም ምሳ ምን አላችሁ ምሳ ምን አለ። እርባታ ማልቱ ጅራ እራት ምን አለ። ሜ ባፈተ የውከን ቀጀል ፈመና ፊዶ ደንዴሳ ስንል ደግሞ ሜኑ ልታመጣልኝ ትችላለ ወይም ልታመጭልኝ ትችላለሽ ብለን እንጠይቃለን። ሜ ማለት እስቲ ማለት ነው። እስቲ ሜኑ ልታመጣልኝ ትችላለ ወይም ልታመጭልኝ ትችላለሽ ብለን እንጠይቃለን። ከዛ በኋላ ምግብ የምናዝ ከሆነ ምግብ እናዛለን። የሙ ኛተ አጀጀን ውጀችውን ኛተ ማለት ምግብ ማለት ነው። የሙ ማለት ጊዜ ማለት ነው። ምግብ በምናዝበት ጊዜ ለማለት ነው። አጀጀን ማለት ስናዝ ማለት ነው። አጀጅ ትእዛዝ ነው። አጀጀን ስናዝ ለማለት ነው። ጭሪኮ ኪሌ ዋዲኛችሁ ፌዳ ኪሌ ዋደሚ ዳቦ ወሊም ናፊዲ ገለቶሚ። ይሄ ምን ማለት ነው? ቁርሴን እንቁላል ፍርፍር ወይም እንቁላል ጥብስ ወይም የተጠበሰ እንቁላል ነው መብላት የምፈልገው። እንቁላል ፍርፍር ወይም እንቁላል ጥብስ ከዳቦ ጋር ወይም በዳቦ አምጣልኝ ወይም አምጥልኝ። ከዛ ትእዛዙን ከሰጠን በኋላ አመሰግናለሁ እንላለን ማለት ነው። እናመሰግነዋለን ማለት ነው። የታዘዘንን ሰው እንዲያመጣለን በትህትና ስንጠይቅ እንደዚህ ነው። ጭሬኮ ክሌዋዲ ኛችሁን በርባዴ ከኛችሁን ፌዳ ስንችና
ሽማግሌ ዋደሜ ዳቦ ወሊን ናፍዲ ጀናን ይጨቹል። ከዛ ቀጥሎ ምንድነው የሆነው? ኬሱ ሜሳን ወይም አስተናጋጁ ምን ይላል? ካመጣልን በኋላ አጀን ኬሰን ኩኖቲ ዋን ንግደን ማልስን ይፍዱ ኦከን ማልስን ይፍዱ ትዛዞት ወይም ትዛዛችሁ ይሄውና ደርሷል። የምጠጣ ምን ላምጣላችሁ ወይስ ምን ይምጣላው ብሎ ይጠይቀናል ማለት ነው። በትትና ሲጠይቀን ወይም በትትና ሲያስተናግድን ምን ይምጣላው ወይም ምን ላምጣላችሁ ብሎ ይጠይቀናል ብዙም ከሆን። ከዛ ምንፈልግ ነገር ካለ እንጠይቃለን ማለት ነው። ምንጠጣ ነገር ስንጠይቅ እንግዲህ እንቁላል በላን። ከዛ ዋነን ንጉ አነን ናፊዲ አነን ማለት ወተት ማለት ነው። ምጠጣ ወይም የምጠጣው ማለት ነው። ዋነን ዱጉ ማለት የምጠጣው ወተት ነው። ስለዚህ የምጠጣው ወተት ነው። ወተት አምጣልኝ፣ የምጠጣው ወተት አምጣልኝ ብለን እነግረዋለን ማለት ነው። ቡና የምንፈልግ ከሆነ ቡና ናፍኪን፣ ቡና ስጠኝ እባክህ። እባክህን አላስገባውበትም እንግዲህ እዚህ ጋር ማስገባት እንችላለን። ማለው ቡነ ናፍኪኒ ጅኔቶ ማለው ማለት እባክ ማለት ነው። ቡነ ናፍኪኒ ወይም ቡና ስጠኝ እንደ ጥያቄው እንደዛ መልሰን ቡና እንድሰጠኝ እንጠይቃለን። ሻይ ናፍኪኒ ስችሁን የደንድኛው ሻይ ስበርባኒ ዋንብራሲ በርባኒ ያሉ መሰና ነጀጅ እናዘችው ለሌላ ነገር የምንፈልግ ከሆነ በዛው መልኩ እናዛለን። ከዛ አስተናጋጁ ደግሞ እንግዲህ ያቀረበልን ነገር ላይ ተጨማሪ ነገር የምንፈልግ ከሆነ ምን ይለናል? አሁንም ማልት ያደበለሙ ምን ይጨመር፣ ምን ጎደለ ብሎ ይጠይቃሉ አደል አንዳንድ አስተናጋጆች። ስለዚህ የምንጨምር ነገር ካለ እንጠይቃለን። ከሌለ ደግሞ ሆማ ይንፌዱ ገለቶን ምንም አልፈልግም፣ ተጨማሪ ነገር ምንም አልፈልግም ማለት ነው። ምንም አልፈልግም፣ አመሰግናለሁ። ምናልባት ወተቱን በምጠጣበት ሰዓት ደግሞ ስኳር አንሶብኝ ከሆነ ምንለዋለሁ? ስኳር ናፊድሜ ማለው እባክ እስቲ ስኳር አምጣልኝ፣ እባክ እስቲ ስኳር አምጣልኝ። ስኳር አንሶብኛል ማለት ነው ቡናዬ ላይ። ስለዚህ ስኳር እንዲያመጣልኝ መጠየቅ እችላለሁ። ሌላ እንቁላሉን ስበላ ምጥምጣ አስፈልጎኝ ከሆነ ደግሞ እሶ ምጥምጣ ናፍኪኒቴ ምጥምጣ ብትሰጠኝ ብለን እንጠይቋለን። እሶ ምጥሚጣ ናፍኪኒቴ ብለን ስንጠይቅ እሶ ምሚጣ ናፍኪኒቴ ብለን ስንጠይቅ ምንድን ነው? ምጥሚጣ ብሰጠኝ ማለት ነው። ሌላ ምናልባት ጨው ፈልጌ ሊሆን ይችላል። እነሱ ጨው አሳንሶ ግን በየጠረብ ይዘው የምነሳነስ ጨው ስላለ እሱ አጠገቤ ጨው ከሌለ እንዲያመጣልኝ ከፈለግኩኝ ሶ ግደ የውከን አሸቦ የጨው ስም ነው። ሁለቱም ናፍኪኒታ ጨው ትሰጠኛለህ ወይም ምበላበት ዳቦ እንቁላል ነው ያዘዝኩኝ፣ እንቁላሉን ምበላበት ዳቦ አነሰኝና ጭማሪ ዳቦ ከፈለግኩኝ ዳቦ ናፍ ያደበለሙሜ እስቲ ዳቦ ይጨመርልኝ ወይም ዳቦ ብጨመርልኝ እስቲ ብለን እንጠይቃለን። ሌላ ከበላን በኋላ ምናልባት ውሃ ሊያስፈልገን ይችላል። ስለዚህ ቢሻን አባ ሌትረ ተኮ ናብላጡ ገለቶም ባለ አንድ ሌትር ውሃ ስጠኝ አመሰግናለሁ ብለን መጠየቅ እንችላለን። እንግዲህ ይህም ቪዲዮ እንደዚህ ሰራውን ቪዲዮ ጥያኑን እኛ ተብራ ከምቲ አከጋፈኑ ሄሪ ከከፈሉፍ ከምብሮስ ኒበርና ከነረቲ ኑላሉ ኬሰኒፍ ገለተውማ። እንግዲህ በሚቀጥለው ቪዲዮ ሌሎች ምግቦችንና ሂሳብ ስንከፍል እንዴት ነው የምንጠይቀው፣ እንዴት ነው የምንናገረው የምለውን እንማራለን። ይህም በማየታችሁ በጣም አመሰግናለሁ። እንግዲህ እነዚህን አትርሱብኝ እያልኩ በትትና እና በአክብሮት እጠይቃቸዋለሁ። ከነ ሂንራም ፈቲና ይህንን አትርሱ። የመጀመሪያው ሼር ማድረግን አትርሱ፣ ከዛ ላይክ ማድረጉንም አትርሱ፣ በመጨረሻም ሰብስክራይብ ማድረጉን አትርሱ። ስላያችሁልኝ ከልብ ከልብ አመሰግናለሁ። መልካም ቀን፣ መልካም ጊዜ በያላችሁበት ሰዓት ውስጥ ሁሉ መልካም ጊዜና መልካም የስራ ቀን ይሁንላችሁ።